የፍጥነት ዋነኛው ችግሩ ፍጥነቱ እየጨመረ በመጣ ቁጥር መኪናውን ሙሉ በሙሉ ለማቆም የሚወስደው ጊዜ መርዘሙ ነው። በሰዓት 40 ኪሎ ሜትር የሚጓዝ መኪና 20 ሜትር ይወስድበታል። በሰዓት 60 ኪሎ ሜትር የሚጓዝ መኪና 36 ሜትር ይወስድበታል። ፍጥነት ሁልጊዜ በቶሎ ወስኖ ተሽከርካሪውን የማቆም ጊዜን ያራዝማል። ለከባድ ተሽከርካሪዎች ደግሞ የበለጠ ይረዝማል። መንገድ ላይ ድንገተኛ ነገር እስካልተፈጠረ ድረስ ምንም ላትሆኑ ትችሉ ይሆናል። 10 ኪሎ ሜትር በሰዓት የሞትና የሽረት ጉዳይ ሊሆን ይችላል። አስቡበት፣ ፍጥነት ይገላል።